እየደወልን ያለ ነው ከሳውዲ አረቢያ ሪያድ ከተማ ነው የምንገኘው እየደወልን ያለ ነው እዚህ ሲጅኑ ታሽገን መሳፈር የለም ምግብ የለም ህክምና የለም ሰው በተራ በተራ እያለቀ ነው ያለው እና ለዚህ መፍትሄ ምንም ማግኘት አልቻለም ሴረስትን ቢዎች መልክታችን ከስድስትም ከአምስት ጊዜም በላይ ነው የምንልክላቸው ከሳውዲ ሪያድ ከተማ ውስጥ የምንገኝ እስረኞች ነው ዋቻችሁ በአንድ ክላስ ውስጥ 400 ሰው ነው የምንገኘው በዚህ በበሽታ ተጠቅን ያለን ቢዎች እባካችሁ እርዳታ የሚታረጉን እንጠይቃቸዋለን ቢዎች እባካችሁ ቢዎች ኢትዮጵያ መንግስት እንዴት ነው ዜጋ አይፈልግም ማለት ነው እባካችሁ ከዚህ እስር ቤት እንድትብራችሁ እንድታረጉልን እንጠይቃለን እባካችሁ ቢዎች በህመም እየተሰቃየን ያለን እባካችሁ ቢዎች አሁን ያለነው ያለንበት ቦታ ፕሬማን የሚባል ትልቅ እስር ቤት ነው እዛ ውስጥ ነው ያለነው እኛ አሁን ያለነው በአጋጣሚ 5-6 ወንዶች ነው ያለነው በአንድ ላይ ሴቶቹ 29 ሴቶች በሌላ እስር ቤት ውስጥ ነው ያሉት ተመሳሳይ ማለት ነው በነገራችን ላይ የቤቱ እስር ቤት በ50 ሜትር በ10 ሜትር የሚሆን ስፋት አለው በዛ ውስጥ ከዛሬ ቆጠራ መሰረት የእስር ቤቱ ቆጠራ 610 ሰዎች አሉ በዛ ቤት ውስጥ ማለት ነው ያ ቦታ በቂ ስላልሆነ ይህን ጊዜ የምናሳልፈው እስር ቤቱን እያ የደረሰ ቦታ በአጋጣሚ ሞልቶ ነበር እና ሽንት ቤት ላይ ነው ያለ ነው እና ብዙ ጊዜ ቆመን ነው የምናሳልፈው የመኝታ ሰዓት የለንም ያው እርስ በርሳችን አንዳንዴ በመደጋገፍ የምናሳልፍበት ሰዓት አለ የሚከላከልን አካል ወይም ደግሞ በቅርቡ የምናገኘው የመጀመሪያው ማመልከት ያለብን በኢትዮጵያ ኤምባሲ ከሆነ ግልጽ ነው። በኢትዮጵያ ኤምባሲ አመልክተን ከአንድም ሁለትም ሶስት ጊዜ ከእስር ቤት ውስጥ ደብዳቤ ጽፈን በሰው አማካኝነት ለእነሱ አቅርበናል። ነገር ግን ያንን ደብዳቤ ተቀባይነት አላመጡም ነበረ። እንደገና ሌላ ጫና እንዲነጣባቸው ቤተሰቦቻችን የውጭ ጉዳይ ሚኒስቴር ሄደው እንዲያመለክቱ ተደረገ። ያነሱ ባመለከቱት ማመልከቻ መሰረት ከውጭ ጉዳይ ሚኒስቴር ደብዳቤ ተልኮ ወደ ኢትዮጵያ ኤምባሲ ባለው ኤምባሲ እንደዛ ለነሱ የተሰጠውን ደብዳቤ መሰረት አንድ ቀን አቶ መረጡ የሚባሉ ወይም ደግሞ የቆንስላ ናቸው ከነሱ የመጡ መልክተኛ ከነሱ የተላከ ሰው መጥቶ ነበረ። ያ ሰው ያደረገው ነገር ምንም ነገር የለም። እኛን ኢንተርቪው ተጠየቀን በኋላ ያደረገው የመንገረድ መልስ እኛ ምንም ማድረግ አንችልም ነው ያለን። አንደኛ ድሃዎች ነን፣ በድህነት አገር ነው በድሃዎች ስለሆነም ከነዚህ አገሮች ጋር ከሀብታም አገሮች ጋር ተከራክረን የምናመጣው አንዳች ነገር የለም። ነገር ግን ከአሁኑ ያላለው ወደፊት በእናንተ መልክ እናንተን አይነት መሰል የሆኑ ያመልኩ በሌላ አይነት ነገር ላሚትን ማስጠንቀቂያ ለልጆቻችን ማስጠንቀቂያ ልንሰጣቸው እንችላለን እንጂ እናንተ ምንም ማድረግ አንችልም። ያደግለንላቸው ነበር ላያችን ላይ ነገግት አማሳደሩ ምንም ተመስልን እንትን የለም። የሚደረግልን የሚገባው ነገር እኛ የምንመካከረው ነገሮች አንድ ነገር አለ፣ የግላችንም አብረን ማለት ነው። በእርግጥ ይህ ነገር አፍ ክርስቲያን ማለት ነው ሁላችንም የምንቀበለው የሚገባ ነገር ነው። መከራ አለ፣ ስደት አለ፣ ሁሉም ነገር ይኖራል። ክርስቲያን ይህ አንድ ክርስቲያን ስ ነገር ግን በፊት ላይ የተደረገ ዋናውን ነገር ይህ በሽታ አለ፣ የተለያዩ ነገሮች አሉ። በአንድ ጓንት እያንዳንዱ ማዕፀናቸው ውስጥ መግባት ማለት ይህ አንደኛ በፊቶች ላይ የሚያሳድረውን ሳይኮሎጂካል ሁሉ ችግር አለ። ያው እንደገደሏቸው ነው የሚቆጥረው በራሴ ማለት ነው። በቻለ ሰላማዊ ሰፍ ይደረግ ማለት ነው በኤምባሲዎች መካከል ማለት ነው። ምክንያቱም እዚህ ሀገር የሚሰራው ግፍና እንትን እስካሁን ድረስ ማንኛውም አካል ያወቀው አልመሰልም ሳየው ማለት ነው። እነሱን በትኩረት ነው የሚያደርጉት ሁሉም ነገር ምንም አይነት ስራቸው የላቸው። ስለዚህ በዚህ መልክ ምናልባት ለውጥን